እዚህ አዲስ አበባ ስታዲየም በክብር ትሪቡን ላይ የክብር እንግዶች ይገኛሉ። አንደኛው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ናቸው። ከዛ በተጨማሪ የባህር ዳር ከተማ ከንቲባ አቶ ሙሉቀን አየሁም በክብር እንግድነት እዚህ አዲስ አበባ ስታዲየም ይገኛሉ። አቡበከር ነስሩ በተካልኝ ደጀኔ ነበር ያሻማው። አቡበከር ነስሩ ኦ ካሉሻ አልሐሰን የመጀመሪያው ግብ ኢትዮጵያ ቡና በካሉሻ አልሐሰን አማካኝነት አስቆጠረ። የባህር ዳር ከነማ ተከላካዮች ስህተት ፈጥሯል። ይህን ኳስ ማውጣት ይችሉ ነበር። ተካልኝ ደጀኔ ወደፊት የሰጠውን ኳስ አቡበከር ነስሩ ተከላካዩን አልፎ ለካሉሻ አልሐሰን የሰጠውን ኳስ ነው እንግዲህ ካሉሻ አልሐሰን የመጀመሪያውን ግብ ለኢትዮጵያ ቡና ያስቆጠረም። አሁን ግን ወደ ቀኝ መስመር አዘን ብሎ ወይም የቀኝ መስመር ሆኖ ተከላካይ ሆኖ እየተጫወተ ነው የሚገኘው ሳምሶን ጥላሁን። ቅጣት ምቱን ለመምታት ፍጹም ቅጣት ምቱን ለመምታት በዝግጅት ላይ ነው የሚገኘው። ከመስመር አትግቡ ከለት ዳኛ ጋር አንዳንዴ እንደዚህ አይነት ነገሮች ላይ ከዳኛ ጋር ጥንቃቄ ማድረግ ተገቢ ይመስለኛል። ዘራ ልክ ነው። ሳምሶን ጥላሁን ፍጹም ቅጣት ምቱን ይመጣ ነው። ሳምሶን አስቆጠረ። ሳምሶን ጥላሁን ኢትዮጵያ ቡናን 2-0 ያደረገችውን ጎል በፍጹም ቅጣት ምት አስቆጠረ። ኢትዮጵያ ቡናዎች ከራሳቸው ሜዳ እየወጡበት ያለው መንገድ በጣም ደስ ይላል። አዎ አቡበከር ለሳምሶን ጥላሁን ላ ፔናልቲ በድጋሚ ፍጹም ቅጣት ምት ሁለተኛውን ፍጹም ቅጣት ምት ኢትዮጵያ ቡናዎች አግኝተዋል። ድግ ሶስተኛው ምን አልገባም። አዎ አቡበከር ሶስተኛውን ጎል አስቆጠረ። ኢትዮጵያ ቡና 3 ባህር ዳር ከተማ 0። እውነት ባህር ዳር ከተማ በፕሪሚየር ሊጉ ማለት በዚህ በ13ኛው የአዲስ አበባ ከተማ ዋንጫ ከነበረው ድንቅ እንቅስቃሴ አንጻር በመጀመሪያው ግማሽ 45 ደቂቃ 3 ጎል ይቆጠርበታል ብሎ መገመት ፍጹም ከባድ ቢሆንም ኢትዮጵያ ቡና 3-0 በሆነ ውጤት እየመራ ነው የሚገኘው።